ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን ሰምታችኋል? ሳምንታዊ የሁድ ስፖርት ፕሮግራማችን ጀምሯል። ከዚህ ሰዓት ጀምሮ እስከ 6 ሰዓት ድረስ ከእናንተ ጋር ቆይታ የምናደርግ ይሆናል። በተለያዩ ርዕሰ ጉዳዮች ነው ከእናንተ ጋር ቆይታ የምናደርገው። ከሀገር ውስጥ እንዲሁም ከውጭ የወዳጅነት ጨዋታዎችን የተመለከቱ ውጤቶችን ለእናንተ ይዘንላችሁ ቀርበናል። ከሀገር ውስጥ ደግሞ ትኩረት የምናደርግበት የሁለተኛ ዙር ትላንት የተጀመረው የ16ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ውጤቶችን እንዲሁም ዛሬ የሚደረግ አንድ ጨዋታ አለ። እሱም ላይ ትኩረት ወይም ደግሞ ዳሰሳ የምናደርግ ይሆናል። እዚህ ስቱዲዮ በቀጥታ ከእናንተ ጋር ቆይታ የምናደርገው አረጋ ከፈለውና እኔ ስመኘው ይርዳው ነኝ። አብራችሁ እንድቆዩ እንጋብዛለን። አረጋ፣ ያው ከመሸጋገሪያ በኋላ ለመመለስ ነበር ያሰብነው። በቀጥታ ወደ ውይይታችን ብንገባ የተሻለ ነው የሚሆነው። እንግዲህ በቀጥታ ወደ ኢትዮጵያ ፕሪሚየር ሊግ ከማለፋችን በፊት ትላንት የተደረገ የስፔን ቫሌንሲያ የግማሽ ማራቶን ውድድር ነበረ። ኢትዮጵያን አትሌቶች በተለይ በሴቶቹ ድል ቀንቷቸዋል ማለት ይቻላል። እዚህ ላይ ያሉ ነጥቦቹ እናንሳና እሱን የመጀመሪያ ነጥባችን ናል። እንግዲህ ስመኘው በቅርብ ዓመታት ውስጥ በቅርብ ወራት ውስጥ በተለይ አዲሱ በኃይሌ ገብረስላሴ የሚመራው የፌዴሬሽን ስራ አስፈጻሚ ወደ ስራ ከመጣ በኋላ በየትኛውም ውድድር ኢትዮጵያ በምትሳተፍባቸው ቢያንስ ተስፋ ሰጪ እንቅስቃሴዎችን እየተመለከትን ነው የምንገኘው። በዚህ ውድድር ከዚህ በፊቱ በኢትዮጵያን አትሌቶች ተሳትፎ እንጂ ከተሳትፎ የዘለለ ብዙም ውጤት የላቸውም። በወንዶቹ ኃይሌ ገብረስላሴን ያሸነፈው፣ በሴቶች ደግሞ በታሪክ ሁለት ጊዜ ብቻ ነው የወርቅ ሜዳሊያ የተገኘውና በዘንድሮ የውድድር ግን ነጻነት ጉዴታ የሴቶቹን ክብረ ወሰን በማሻሻል ጭምር አሸናፊ ሆናለች። የኢትዮጵያ ቡድን በወንዶቹም ጭምር የቡድን አሸናፊ ሆኗልና በቫሌንሲያ በተደረገው የትናንት የግማሽ ማራቶን ውድድር ኢትዮጵያ በበላይነት ያጠናቀቀችበት ነው። በተለይ ነጻነት ጉደታ የነበራት እንቅስቃሴና ውድድሩን ለማሸነፍ ያደረገችው ጥረት በተለይ በርካታ ሜትሮችን ብቻዋን የሮጠችበትም አጋጣሚ ነበርና ትናንት ለኢትዮጵያን አትሌቶች ጥሩ ውጤት የተመዘገበበት ነበር። አዎ፣ ምስሉ ላይ አሁን እንደምንመለከተው እንግዲህ ነጻነት ጉደታ ከረጅም ጊዜ በኋላ ነው ክብረ ወሰን በማሻሻል ጭምር ነው ውድድሩን ማሸነፍ የቻለችው። 1:06.11 ደግሞ የገባችበት ድሮ መጨረሻ አካባቢ በጣም የድካም ስሜት ይታይ ነበረ። ይሁንና እንግዲህ ክብረ ወሰኖችን በማሻሻል ቀድማ መውጣቷ ነገር ግን የመጨረሻዎቹን ዙሮች ወይም ደግሞ የመጨረሻዎቹን ርቀቶች ዘና ብላ እንድታጠናቀቅም ደግሞ አድርጓታል። ራሷ ላይ ጫና የፈጠረች ቢሆንም ያው ካለ ተፎካካሪ በረጅም ርቀት ነበረ መርታ ማጠናቀቅ የቻለችው እና በተለይ እዚህ ላይ ኮሜንቴተሮች ወይም ደግሞ የጨዋታ አስተላላፊ ዘጋቢዎቹ ጭምር በጣም የሚገርም አጨራረስና ሯሯጥ እንደነበረ ነው ሲናገሩ የነበሩትና በዚህ ውድድር ላይ እንግዲህ ነጻነት ጉደታ ቀዳሚ በመሆን አጠናቃለች ማለት ነው። በውድድሩ ዘይነብ አይመር አምስተኛ ሆናለች። መሰረት በለጠና በቀለች ጉደታ ደግሞ ሌሎች የዲፕሎማ ሜዳሊያ የዲፕሎማ ያስገኙ አትሌቶች ናቸው። በወንዶቹ ኬንያን አልተቻሉም። ለሶስተኛ ጊዜ ጆፍሪ ካሞሮር አሸናፊ ሆኗል። ሀትሪክ ሰርቷል ማለት ነው። ለሶስተኛ ተከታታይ ጊዜ ነው ማሸነፍ የቻለው በተከታታይ። ያው ኬንያን አትሌቶች ይታወቃሉ፣ የኢትዮጵያ ቅርብ ተቀናቃኞች ናቸው። እንዳልከው ቀደም ሲልም እንደገለጽከው ኢትዮጵያን በቡድን አሸናፊ ቢሆንም በነጠላና በቡድን ነው ውድድሩ የሚካሄደው ና በቡድኑ አሸናፊ ሆኗል። ይሁንና እንግዲህ በነጠላ ውድድር ግን ኬንያውያን አትሌቶች ናቸው ያሸነፈው። በተለይ ጆፍሪ ካሞር ለሶስተኛ ተከታታይ ጊዜ ማሸነፍ ችሏል ማለት ነው። በሴቶቹም እንግዲህ ነጻነት ጉደታ ክብረ ወሰን በማሻሻል ጭምር ስታሸንፍ ዘይነብ አይመር አምስተኛ እንዲሁም መሰረት በለጠ ደግሞ ስድስተኛ ደረጃን ይዘው ማጠናቀቅ ችለዋል ማለት ነው። እንግዲህ ለሁለቱም ማለት ለአሸናፊዎቹ አትሌቶች መልካም እድል ነው የምንመኘው። ተጨማሪ ነገሮች እናንሳና በዚህ ውድድር ላይ እንግዲህ ኢትዮጵያ በወንዶቹ 5 በሴቶቹ 5 10 አትሌቶች ነው ይዛ ሄደችው። ከ10 አትሌቶች 8ቱ ቢያንስ እስከ ዲፕሎማ ያለውን ደረጃ ይዘው አጠናቋል። ይህንን እንደ ስኬት ማየት ያለብን ይመስለኛል። የወርቅ ሜዳሊያ አንድ ተገኝቷል። በወንዶቹ ደግሞ ጀማል ይመር፣ ጌታነ ሞላና በተስፋው ጌታሁን እነዚህ አትሌቶች የሜዳሊያ ሰንጠረዡ ከአንድ እስከ ሶስት ያለው መግባት ባይችሉም አራተኛ ደረጃ ሆኖ ጀማል ይመር ያጠናቀቀበት እንደዚሁም ሌሎቹ የዲፕሎማ ያመጡበት ነበርና እነዚህ ነገሮች ሲደመሩ ናቸው ኢትዮጵያን ኬንያን በልጣ ውድድሩን በበላይነት እንድታጠናቀቅ ያስቻላት በቡድን የበላይ ሆና እንድታጠናቀቅ ያስቻላት ና በወንዶቹም በሴቶቹም ከአስሩ አትሌቶች 8ቱ ቢያንስ እዚህ ደረጃ ላይ መገኘታቸው እንግዲህ እንደምታውቀው ከ3000 በላይ ፕሮፌሽናል ሯጮች የተሳተፉበት በብዙ ሺህ ተሳታፊዎች የነበሩት ነው የቫሌንሲያ ግማሽ ማራቶን። በአይደብሌፍ እውቅና ያለው አይደብሌፍ የሚያዘጋጀው ውድድር ነው። በዚህ ውድድር ላይ እንግዲህ ኢትዮጵያ ከባለፉት ዓመታት አንጻር የተሻለ ጥሩ ውጤት ያስመዘገበችበት ነው የዘንድሮ ውድድር። አዎ፣ ብዙ ጊዜ የወርቅና የብር ሜዳሊያ እንዲሁም ሜዳሊያ ሰንጠረዥ ስንል በተለምዶ የምናነሳው ወርቅ ብርና ናስ ስለሆነ እንጂ እነዚህ በቡድን በወንዶቹም የተመዘገበው ውጤት ከፍተኛ ልትለው የምችለው ነውና እንዳልከውም የድምር ውጤቱ አጠቃላይ ኬንያን የቅርብ ተፎካካሪያችን ኬንያን በልጠን
ውድድሩን በቀዳሚነት እንድናጠናቀቅ ወይም ደግሞ ኢትዮጵያ እንድታጠናቀቅ አስችላለች። የወንዶቹም ውጤት እንዲሁ በቀላሉ የምታየው አይደለም። በወርቅ ወይ በብር የሚለካ ስላልሆነ ብቻ ቀላል ውጤት የሚባል አይደለም። ስለዚህ በስፔን ቫሌንሲያ ትላንት በግማሽ ማራቶን የተደረገውና ኢትዮጵያውያን አትሌቶች ድል ያስመዘገቡበት በተለይ ነጻነት ጉደታ የመጨረሻ ዙር ምን ይመስል ነበር የሚለውን የላስት ላፑን ተመልክተን ተመልሰን እንገናኛለን። And of course it is a game of patience, isn't it, Paula, is when you're at the front, something like this. It's a beautiful finish that they've structured here to this race, and she's going to be able to really enjoy that. And can she get under that 66 minutes? She's almost inside of us here by the finish line. The glorious isolation of the long distance runner, the loneliness of the long distance runner. Well, it's a long distance winner today. And the long distance with 200 meters to run, she's got about 30 seconds to get under 66 minutes. I don't think she's going to do that. But we are witnessing, ladies and gentlemen, a world record on the streets of Valencia today in a women's only half marathon. And it makes a huge difference having males around you, pacemaking, competition alongside you the whole way. She has been in isolation for the second half of this race, certainly the last 20 or 25 minutes. And she's into the home straight now in this glorious city of the arts and the sciences. Cabelli is going to be world champion here. Look at her form as she comes towards the line. This IAAF Trinidad Alfonso World Half Marathon Championship Valencia 2018 goes to Ethiopia in the women's race. Netsenet Kabede wins there unofficially in around 66-12. Jepkoska is really hurting here. The grimace all too apparent as she just takes that last left turn onto the home straight and onto the blue matting down between the lakes that covers so much of the city of arts and sciences. ከግማሽ ምዕተ ዓመት በላይ ቀዳሚ መረጃ ምንጫች ሆኖ ቆይቷል። ይበልጥ እናንተ ተመልካቾቹ ጋር በስፋት ለመድረስ በአዲስ ቻናል ለመምጣት ዝግጅቱን አጠናቀዋል። ሁልፍ አለብኝ ከባው ማለት ነው እና ይገናነስ ታኔ ሌላ ውድድር እንዲፈርቻ አላውቅም። Idris is rocking and rolling. And at last, the fabulous Farah is beaten. ETV Sport Zena, Badis Akararab, Badis Channel. ተመልሰናል ተመልካቾቻችን። እንግዲህ የአትሌቲክስ ዜናችን እዚህ ላይ ገታ እናርግና ትላንት የተጀመረው የሁለተኛ ዙር የኢትዮጵያ ፕሪሚየር ሊግ የ2010 የውድድር አመት እንግዲህ ትላንት በሰባት ጨዋታዎች ተጀምሯል። እዚህ አዲስ አበባ ላይና ክልል ላይ የተደረጉ ጨዋታዎች አሉ። እነሱን ውጤቶችን እንመልከት። ቀዳሚ ምን አደረገው እንግዲህ የትላንትና ከ8 ሰዓት ጀምሮ የተካሄደው የፋሲል ከተማና የወልዋሎ አዲግራት ጨዋታ ነው። አው እነዚህ ሁለት ክለቦች እንግዲህ የጨዋታ መደረግ የነበረበት ጎንደር ላይ ነበር። በጸጥታ ችግር ምክንያት የጨዋታ ከስፖርታዊ ጨዋነት መጓደል ጋር በተያያዘ አዲስ ነገር ሊኖር ይችላል በሚል አዲስ አበባ ስቴዲየም ላይ እንዲደረግ ተደረገ። ከጸጥታ ስጋት ጋር በተያያዘ በስጋት ምክንያት የተደረገ ጨዋታ ነው። አው እንደ ስቴዲየም ገብተን እንዳየነው በርካታ ተመልካቾች የሁለቱም ክለብ ደጋፊዎች አዲስ አበባ ስቴዲየም ውስጥ ገብተው ሲመለከቱ እንደነበረ አይተናልና በትናንትናው ጨዋታ ፋሲል ከተማው ለወልዋሎ አዲግራት ዩኒቨርሲቲን አንድ ለባዶ በሆነ ውጤት ማሸነፍ ችሏል። የአሸናፊነቱ አንግብ ያስቆጠረው ደግሞ ራሱ የወልዋሎ አዲግራት ግብ ጠባቂ ዘውዱ መስፍን ነው። ያስቆጠረበት መንገድ ደግሞ እጅግ በጣም የሚገርም ነው። አዎ ትላንት በጣም አነጋጋሪ የነበረውም የጨዋታው ክስተት እሱ ነበረ። በራሱ ግብ ላይ ነበረ ያስቆጠረውና እንደውም ከጨዋታው በኋላ ለአንዳንድ መገናኛ ብዙሃን አስተያየቱን ሰጥቶ ነበረና ያልተጠበቁ ነገሮች እንደዚህ ይከሰታሉና በተለይ ደግሞ ኳሱን ከያዙ በኋላ የሚለቁ ሴሌብሬት ያደርጉ ኳሱ ከጃቸው አምልጦ መረብ ውስጥ የሚገባ ቅጽበቶች ይኖራሉ። እንግዲህ እንዳልከውም ትላንት ዘውዱ መስፍን በራሱ ላይ አንድ ግብ ማስቆጠሩ ከያዘ በኋላ ወረውራለሁ ወደ ወረውራለሁ ሲል ወደ ኋላ ተመልሶ መረብ ውስጥ የገባውና ይሄ እንግዲህ
በዚህ በካሜራ እይታችን ውስጥም ሊገባ አልቻለም። ያልተጠበቀ ነበር። ከተያዘ በኋላ እንግዲህ እንደዚህ አይነት ቅጽበቶች ይከሰታሉ ተብሎ ባልተጠበቀበት ሁኔታ ነው ግብ መቆጠር የቻለው። እንግዲህ ፋሲል ከተማ የውድድር ዓመቱን የሁለተኛውን ዙር ማለት ነው በድል ጀምሯል ማለት ነው። ትላንትና እንዳልከው ሁለቱ ክለቦች ሜዳቸው ላይ ቢያደርጉ ምን ያክል በደጋፊ ሊታጀቡ እንደሚችሉ ያሳየ ነበር። የወልዋሎ ዓዲግራት ዩኒቨርሲቲ እንዲሁም ደግሞ የፋሲል ከተማ በርካታ ደጋፊዎች አዲስ አበባ ስቴዲየምን አድምቀውት ነበር ማለት ትችላለህ። ትላንት ጨዋታውም እንግዲህ በሰላም ተጠናቋል ማለት ይችላል። ያን ያክል ሜዳ ውስጥም ከሜዳ ውጭም በነበሩት አንድ የተመልካችም የተጫዋቾችም ግንኙነቶች ጤናማ ነበሩ ማለት ይችላል። ያው ሜዳ ላይ እንቅስቃሴውን ስታነሳ ግን ብዙም በሙከራ የታጀበ ብዙ ወደፊት ግቦችን ለማስቆጠር ጥረት የተደረገበት ሳይሆን ሽኩቻው መሀል ሜዳው ላይ ብቻ የነበረ ጨዋታ ነበር የስምንት ሰዓቱ በአንጻራዊነት። ከዛ በኋላ የተደረገው ጨዋታ ጥሩ እንቅስቃሴ ተደርጎበታል ማለት እንችላለን። የጨዋታውን እንቅስቃሴ አጠቃላዩን ከተመለከት ነው በተለይ ሁለተኛው አጋማሽ ላይ ወልዋሎ ዓዲግራት በሙከራዎች የታጀበ እንቅስቃሴ በማድረግ በጣም የተሻለ ነበር ማለት ትችላለህ። ከዛ በተጨማሪ የመጀመሪያው 45ም በተለይ ግቧ ከተቆጠረች በኋላ ወልዋሎ ዓዲግራት ረጅም ኳሶችን ጨዋታውን በሙሉ ሜዳው ለመጫወትና ከንክኪ ነፃ እንዲሆንም አድርጎታል ብዬ አስባለሁ። እና በረጃጅም ነበረ ሲጫወት የነበረው እነሱንም ኳሶች በረጃጅም ወደ ግብ በመድረስ በኩል ወልዋሎ ዓዲግራት የተሻለ ሆኖ ታይቷል። እና ትላንትና የተደረጉ በተለይ የብሔራዊ ቡድኑ የፊት መስመር ተሰላፊ አብዱራህማን ሙባረክ ወይም ግሪዳው ኳሶችን ያገኛል፣ ነገር ግን የኮንቨርሽን ሬቱ ወደ ግብ ለመቀየር ግን የተደረገው ነገር ብዙም ያን ያክል በፋሲል ከተማ በኩል እንደዚህ የምጠቅሰው አልነበረም። ሙሐመድ ናስርም ነበረ በኋላ ተቀይሮ እስኪወጣበት ድረስ የፊት መስመሩ ላይ ፋሲል ከተማ ደካማ ነበረ። ወልዋሎ ዓዲግራት ግን ውጤቱን ለመቀየር ያደረገው ትግል ወይም ደግሞ ጥረት ባይሳካለትም የተሻለ የጨዋታ እንቅስቃሴን አይተንበታል። አሰልጣኝ ጸጋዬ ኪዳነ ማርያም እንግዲህ ይህንን ክለብ ከመውረድ ስጋቱ አውጥተው ቢያንስ በሊጉ ማቆየት ይጠበቅባቸዋል፣ በቀጣይ በሜዳቸው የሚያደርጉ ጨዋታን ውጤት የማያገኙ ከሆነ አሁኑ ወልዋሎ ዓዲግራት ዩኒቨርሲቲ ለወራጅ ቀጠናው እየቀረበ ነው የሚገኘው። 16 ነጥቦችን ሰብስቦ 13ኛ ደረጃ ላይ ነው የሚገኘው። ወራጅ ቀጠና ውስጥ ካሉት ድሬዳዋና ኤሌክትሪክ በሁለት ነጥብ ከፍ ብሎ ነው የተቀመጠው እና በቀጣይ ጨዋታ እነዚህ ሁለት ክለቦች የሚያሸንፉ ከሆነና ወልዋሎ ነጥብ የሚጥል ከሆነ በቀጥታ ወደ ወራጅ ቀጠና ይገባል። በአንጻሩ ትናንትና ያሸነፈው ፋሲል ከተማ ደግሞ ወደ መሪዎቹ ተጠግቷል። ነጥቡን 25 አድርሶ ደረጃውን ደግሞ አምስተኛ ላይ ተቀምጧል። ደደቢት 29 ነጥብ ነው ያለው፣ ሊጉን የሚመራው ክለብ ማለት ነው። ስለዚህ አምስተኛ ደረጃ ላይ ባለው ፋሲልና አንደኛ ደረጃ ላይ ባለው ደደቢት ያለው የነጥብ ልዩነት 4 ነው። ምንም እንኳን ደደቢት ዛሬ ከወላይታ ዲቻ ጋር በሶዶ ጨዋታውን የሚያደርግ ቢሆንም ሁለቱ በተለያየ አቅጣጫ የሚገኙ ክለቦች ሆነውበታል የዛሬ የትናንትና ውጤታቸው። አዎ ትላንት ሌሎችም የተደረጉ ጨዋታዎች አሉ። እነሱን ውጤቶችና ዛሬ የሚደረገውን ዲቻ ከደደቢት የሚያደርጉትን ጨዋታ ወደ በኋላ ላይ እንመለስበታለን። ለአሁን ግን ትላንት ፋሲል ከተማ ከወልዋሎ ዓዲግራት በአዲስ አበባ ስቴዲየም ያደረጉትና በፋሲል ከተማ አንድ ለባዶ አሸናፊነት የተጠናቀቀው ጨዋታ በኋላ የሁለቱ ቡድን አሰልጣኞች የሰጡትን አስተያየት ተከታትለን እንመለስ። ያው የዛሬ የኛ ጨዋወት የምንተዋወቅበትን አጨዋወት አልተጫወትንም። የተወሰነ ብልጭ አይደለም ይላል፣ ግን የማያስተካከለውን አሳክተናል። የማያስተካከል ነጥብ ነው፣ ያን ሶስት ነጥብ ይዘናል። ከጨዋታ ጨዋታ ቡድናችን የተሻሻለ ይመጣል ብዬ አስባለሁ። የገባብን ጎል ያው ዘሮዘሮ ነው። በተጋጣሚያችን ጥንካሬ የተገኘ ሳይሆን ራሳችን የግል ስህተት ነው የተፈጠረው እና ዘሮዘሮ ያው የገባብን ጎል ወደ ጨዋታ እንቅስቃሴ ሳንገባ ወደ ትክክለኛ ሪትም በማንገባበት ሰዓት ስለነበረ ትንሽ በተጫዋቾቻችን ላይ ትንሽ የመደናገጥ ስሜት ፈጥሮ ነበር። ከዛ በኋላ ግን ወደ ጨዋታ እንቅስቃሴ ለመምጣት ሞክረናል። እንደዛም ሆኖ እንግዲህ በቀሪ ጨዋታዎቹ ላይ ደቂቃዎች ላይ ብዙ አጥቅተን ለመጫወት ሞክረናል። ያው እንግዲህ ውጤቱን ያው በጸጋ ተቀብለናል። ተመልሰን ተገናኝተናል። እንግዲህ የሁለቱ ቡድን አሰልጣኞች ትላንት የሰጡትን አስተያየት ነበር የተከታተል ነው። በተለይ አሰልጣኝ ጸጋዬ ኪዳነ ማርያም ያው እንደተከታተል ነውም ስጦታ ነው ብለዋል። የሚያስብልም ነው፣ ምክንያቱም በተጋጣሚያቸው ጥንካሬ ወይም ደግሞ በተጋጣሚያቸው የአጥቂ መስመር ጥረት የተገኘ ሳይሆን በግብ ጠባቂያቸው ስህተት የተገኘ ግብ ነው ሶስት ነጥብ ያሳጣቸው። እንቅስቃሴያቸውን ግን የፋሲል ከተማ እንቅስቃሴ ትላንት አሁንም ራሱን ማስተካከል እንዳለበት የሚያሳዩ ነገሮች ናቸው እና የወልዋሎም ቢሆን የፋሲልም ቢሆን በተለይ የወልዋሎ እንቅስቃሴ ሁለቱን ሜዳ ውስጥ ትላንት ተጋጣሚዎቹ ብቻ ካያቸው ትላንት ወልዋሎ የተሻለ ነበር ማለት ትችላለህ፣ ምንም እንኳን ተሸናፊ ቢሆንም። ስለዚህ ትላንት እንግዲህ ከሜዳው ውጭ ያደረገውን ጨዋታ በሶስት ነጥብ ይዞ ተመልሷል ማለት ነው። ሌሎችም የተደረጉ ጨዋታዎች ነበሩ፣ ሰባት ጨዋታዎች ናቸው። እንግዲህ 10 ሰዓት ጀምሮ የተካሄደው ደግሞ የመከላከያ ከኢትዮ ኤሌክትሪክ የተደረገው ጨዋታ ያው ኢትዮ ኤሌክትሪክ ወራጅ ቀጠና ውስጥ የቆየበት መከላከያ ደግሞ ውድድር ዓመቱን የመጀመሪያውን በተለይ ስዩም ከበደ በድል የጀመሩበትን ውጤት አስመስግቧል።
አምስት ግቦች የተቆጠሩበት ጨዋታ ነው የመከላከያና የኢትዮ ኤሌክትሪክ ጨዋታ። አራት ጎሎች ተቆጥረውበታል። መከላከያ 3-1 ያሸነፈበት ነው። በነገራችን ላይ በውድድር አመቱ መከላከያ የሚያሸንፈው 1-0 ነው። ከዚህ ውጭ ባቻ ውጤት አለበለዚያ መሸነፍ ነበር። በውድድር አመቱ 1-0 እንኳን ሲያሸንፍ ምን ይሊዮን ደግሞ ነበር ጎል የሚያስቆጥረው እና ምን ያህል ቡድኑ በአንድ ተጫዋች ላይ ጥገኛ የሆነ የፊት መስመሩ ጎል ለማስቆጠር በጣም የሚቸገር ቡድን ሆኖ ተመልክተ ነው ነበር በመጀመሪያው ዙር ላይ። በሁለተኛው ዙር ግን በትናንትናው ጨዋታ በተለይ መከላከያ እንደው ያባከናቸው ጎሎች በጣም የሚያስቆጩ ናቸው ማለት እንችላለን። ከግብ ጠባቂ ጋር ባዶ ጎል ያገኙበትን አጋጣሚ ሳይጠቀሙበት ቀርተዋል እንጂ ከዚህ የበለጠ ጎሉን ማስፋት ይችሉ ነበረ። አሰልጣኝ ስዩም ከበደ እንግዲህ ይህ የመጀመሪያ ጨዋታቸውን አድርገው 3-1 በሆነ ውጤት አሸንፈዋል። መከላከያ ማሸነፉን ተከትሎ ወደ 12ኛ ከፍ ብሏል። ነጥቡንም 18 አድርሷል። ምን ይል ወንድሙ ሽመልስ ተገኝና የመጀመሪያዋ ግብ ምን ይል ወንድሙ ያስቆጠራት በ42ኛው ደቂቃውን የተመለከትናት ነች። ቀደም ሲል እንደገለጽከውም እንግዲህ መከላከያ ወደ አሸናፊነት ሲመጣ የመጀመሪያዎቹን ሁለት ሳምንታት በተከታታይ ሲያሸንፍ ምን ይሉ ነበረ ግቦችን ያስቆጥር የነበረው እዚህ በሜዳውም ከሜዳው ውጭም ባደረጋቸው ጨዋታዎች ላይ። ሁለተኛው ግብ በ49ኛው ደቂቃ ወዳቻነት የተመለሰበት ታፈሰ ተስፋዬ ነበረ ለኢትዮ ኤሌክትሪክ ያስቆጠረው እና በጣም የሚገርም ግብ ነበረ። የታፈሰ ተስፋዬ ጥንካሬን እስካሁን ድረስ አብሮት እንዳለ ትመለከታለ። ይሄኛውም ሌላኛው አዝናኝ ግብ ነበረ በሽመልስ ተገኝ ከርቀት መሀል ሜዳው ሆኖ ነበረ ሽመልስ ተገኝ ያስቆጠረው። ያው ይሄኛው የመጨረሻው ማራኪ ወርቁ ተቀይሮ ገብቶ 86ኛው ደቂቃ ላይ ያስቆጠራትና 3 ነጥብ ያገኘበት መከላከያ 3ኛው ግብ ነው። እንግዲህ ምን ይል ወንድሙ፣ ሽመልስ ተገኝ፣ ማራኪ ወርቁ የመከላከያን ግቦች ያስቆጠሩ ተጫዋቾች ናቸው። ታፈሰ ተስፋዬ ደግሞ የኢትዮ ኤሌክትሪክን ግብ አስቆጥረዋል። ያምነው የአዳማ ከተማ በኢትዮጵያ ቡና 3 ጊዜ ኮከብ ተጫዋች ተብሎ መመረጥ ችሏል እናስታውሳለን። እንግዲህ 2008 ላይም በአዳማ ከተማ 14 ግቦችን በማስቆጠር ኮከብ ግብ አስቆጣሪ ነበረ። ትላንትም ኢትዮ ኤሌክትሪክን እንግዲህ በባዶ ከመሸነፍ አድኖታል። ኤሌክትሪክን ባለበት በወራድ ቀጠናው ነው አሁንም ያለ። አሰልጣኝ አሸናፊን ወደ አሰልጣኝነት ካመጣ በኋላ ኢትዮ ኤሌክትሪክ አሁንም ወራጅ ቀጠና ውስጥ ነው የሚገኘው፣ ልክ እንደ ባለፉት አመታት ሁሉ ማለት ነው። ኤሌክትሪክ በባለፉት 3-4 አመታት ውስጥ ላለመውረድ የሚጫወት ቡድን፣ በመጨረሻዎቹ ሳምንታት በሚደረጉ ጨዋታዎች የሚተርፍ ቡድን ነው። ዘንድሮ ግን ነገሮች በጣም ሊከብዱ ይችላሉ። ምክንያቱም በአምና የውድድር አመት የመጨረሻው ጨዋታ ላይ ነበር የተረፈው። እስከዛ ጊዜ መውረድ አለመውረድን እርግጠኛ አልነበረም። እንደሚወርድ ነበር ተገምቶም የነበረው። በዘንድሮ የውድድር አመት አሁን 14 ነጥቦችን ሰብስቦ 15ኛ ደረጃ ላይ ያለው አርባ ምንጭ ከተማን ብቻ ነው የሚበልጠው። አርባ ምንጭ ከተማ 14 ነጥቦች ነው ያሉት፣ አንድ ነጥብ ነው በሁለቱ መካከል ያለው። ስለዚህ ኢትዮ ኤሌክትሪክ ከወዲሁ በተለይ በአዲስ አበባ ስቴዲየም የሚደረጉ ጨዋታዎችን ነጥብ የማይሰበስብ ከሆነ ዘንድሮ ለአመታት በግድ የቆየበትን የኢትዮጵያ ፕሪሚየር ሊግ ዘንድሮ ምናልባትም ሊያጣ ይችላል። ደካማ አቋሙን የማያስተካክል ከሆነ ያው በተጫዋቾች ዝውውር ላይ ተሳትፏል። አንዱ ታፈሰ ተስፋዬ ነው። ያው ከወንድሙ ተክሉ ተስፋዬ ጋር በድጋሚ የሚጣመሩበትን እድል ፈጥረዋል። እንግዲህ በቀጣይ ሳምንታት አሰልጣኝ አሸናፊ በቀለ ይሄን ቡድን በምን አይነት መልኩ ያተርፉታል የሚለው የሚጠበቅ ነው የሚሆነው። ወደ ክልል ስቴዲየሞች ከዛ በፊት ግን ያው ዳዊት ስጢፋኖስን በመከላከያ ከቀድሞ ክለቡ ጋር ትላንት የመጀመሪያ ጨዋታውን አድርጓል። ጨዋታው ከተጠናቀቀ በኋላ ደስታውን እልህ የተሞላበት ይመስላል። ና ያው ትንሽ ለመጀመሪያው ጎል መቆጠር እሱ ምክንያት ነበረ። ያው አማካይ ላይ ኢትዮ ኤሌክትሪክም እያለ በርካታ ክለቦች ላይ ሲጫወት ኢትዮጵያ ቡና፣ ከዛም በድሬዳዋ ከተማ ያለው ነገር ይታወቃል። እንግዲህ በዝውውሩ ደግሞ በርካታ ክለቦች ደጅ የሚደርሰው ተጫዋችም እሱ ነው እና ከቀድሞ ክለቡ ጋር ያደረገውን ጨዋታ እሱም በድል በቅርብ ዓመታት እንኳን ድሬዳዋ፣ ፋሲል ከተማ፣ አሁን ደግሞ መከላከያ ወደ ፋሲል ከፋሲል መልስ አሁን መከላከያ ገብተዋል። ና ትላንት የነበረው በተለይ ለዳዊት ስጢፋኖስ ና ለአሰልጣኝ ስዩም ከበደ ለየት ያለ ስሜት ይኖረዋል ብለን እንገምታለን። ተመልካቾች፣ ከዚሁ ጨዋታ በኋላ ሁለቱ ቡድን አሰልጣኞች የመከላከያው ስዩም ከበደ ና የኢትዮ ኤሌክትሪኩ አሸናፊ በቀለ የሰጡትን አስተያየት ተከታትለን ወደ ክልል ጨዋታዎች ደግሞ እንሸጋግራለን። ጨዋታውን ስንመለከት መብራት ኃይልም ለእኛ ወሳኝ ነው። ያለነው ደረጃው ታች ነው ያለነው። ስለዚህ ለማለፍ እያንዳንዱ ጌም ወሳኝ ነው፣ 100% ነው። ስለዚህ ለእኛ እንደ 6 ነጥብ ነው። ምክንያቱም ታች ያለውም ቡድን መጣል ራሱን የቻለ ለእኛ ትልቅ ከፍታ ነው ያለው። በሌላም ሜዳዎች እንግዲህ ከእኛ በታች ያሉትም ሽንፈት ያጋጠማቸዋሉ። ጥሩ ሞቲቬሽን ነው። ቀጥለን አወማች ነው የምናደርገው ለዛ ውድድር ያነሳሳል። በትልቁ ከሽንፈት መውጣት በራሱ ትልቅ ስነ ልቦና ጥንካሬ ያመጣል። ከዚህ አኳያ የእኔም ልጆች የሚቻላቸውን አድርገዋል። ነገር ግን አሁንም ቀደም ሲል በነበረው በአንደኛ ዙር ውድድርም የቡድኑ ከፍተኛ ድክመት አለ ተብሎ ሪፖርት ያየሁትም የተቀበልኩትም በተለይ አጨራረስ ላይ በሽታ አለብን። እሱን ለመቅረፍ እየሰራ ነው ያለ ነው። ደግሞ አጨራረስ ሲባል የግድ ስትራይከሮች ብቻ አይደለም፣
ከሚድፊልድም እየሄዱ የሚጫወቱበት መንገድ ለማመቻቸት በራሴ ትሬኒንግ ሜተር ብዙ እየሰራን ያለ ነው። ጎሎቹን የገቡትን ጎሎቹን ያቸው እና ከኋላ ጀምሮ እስከ መሀል ያለሁት ክፍል ኳሶችን በተደጋጋሚ ያበላሽ ነበር። በኮንትሮል በፓስ ስህተቶች ነው ጎሎች የገቡት። እነዛን ለማረም ነው አሁን መስራት ያለብን። ትሪንግላችን ላይ ቡድናችን በጣም ነበረ። ዲፌንሱም መሀሉም ፊቱም ቆንጆ ነበር። እንደዚህ አልጠበቅንም። ተቃራኒውን ነበር የጠበቅነው። እኔ ገርሞኛል በእንደዚህ አይነት ሁኔታ ሁሉም ኮችንግ ስታፉም ተጫዋቹ በጣም አዝነላል። እንደዚህ አይደለም አይሰራ ነው እስከ ትላንትናዋ ድረስ ትላንትና ሰርተናል። እንደዚህ አይነት አይደለም ቡድናችን የጠበቅነው፣ ተቃራኒውን ነው የጠበቅነው። እንደውም 3-1 እኛ እናሸንፋለን ብለን ነበረ። 1-0 ነው እረፍት ወጣ ነው። 3-1 እንደምናሸንፍ እርግጠኛ ነበር። በዛ መልኩ ነበር እንትን ከእረፍት በኋላም 1-1 ሆነ። እዛው ይቀጥላል ብለን ነበረ። አይታችሁ እንደሆነ ቡድኑ እየወረደ ሄደ። ያንንም ያደረገው ምን የማል ክፍል ላይ በጣም ከፍተኛ ችግር ኳሶች መያዛል። እነሱ ጋር ዌል ኤክስፒሪያንስ የሆኑ ልጆች አሉ። አይታችሁ እንደሆነ እንደ ዳዊት ኳሱን ያቀናጁታል፣ ይይዙታል፣ ይሰሩታል። እንደዛ ለማድረግ ነበር እኛም መጫወት የፈለግነው፣ ግን አልሆነም። በቃ ካልሆነ ለሚቀጥለው ደግሞ ጀስ ይህንን አርመን የተሻለ ስራ ሰርተን ለሚቀጥለው እንዘጋጃለን። አርብ ከቡና ጋር አለን። እርግጠኛ ነኝ ለውጥ እናመጣለን ብዬ አስባለሁ። አሰልጣኝ ስዩም ከበደ እንግዲህ የትላንቱ ውጤት 3 ነጥብ ሳይሆን ለእኛ 6 ነጥብ ነው ብለዋል። እንደተባለውም አጀማመራቸውን አሳምሮላቸዋል ማለት ይቻላል። የአዳማ ከተማ በኩል ምክትል አሰልጣኙ ነበሩ የኢትዮ ኤሌክትሪኩ ማለት አስተያየት የሰጡት። አሸናፊ በቀለ አይደሉም ዋና አሰልጣኝ አይደሉም። እና እንግዲህ ትላንት አዲስ አበባ ስቴዲየም ላይ የተደረጉት 8ና 10 ሰዓት ላይ የተደረጉት ፋሲል ከወልዋሎ እንዲሁም መከላከያ ከኢትዮ ኤሌክትሪክ የተደረጉት ጨዋታዎች ይህንን ነው የሚመስሉት። አሁን ደግሞ ክልል ላይ የተደረጉ ቀሪ 5 ጨዋታዎች ነበሩ። እነሱን እንመልከት። የሐዋሳና የጅማ አባጅፋርን ጨዋታ እናስቀድም። ያው ጅማ አባጅፋር ትናንትና ጨዋታውን ከማድረጉ በፊት ሁለተኛ ደረጃ ላይ ሆኖና አሰልጣኝ ውበቱ አባተ የሚመሩት ሐዋሳ ከተማ ደግሞ በሜዳው የሚያደርጋቸውን ጨዋታዎች ከሙሉ የጨዋታ ብልጫ ጋር የሚያሸንፍ ቡድን እየሆነ መምጣቱን ተመልክተናል። የመጀመሪያው ዙር ሊጠናቀቅ ሲል እንደምታስታውሰው ቅዱስ ጊዮርጊስን 4 ጎሎችን አስቆጥሮ እንዳሸነፈ ይታወቃል። ትናንትና ደግሞ ጅማ አባጅፋርን በአንጋፋው አማካኝ ሙሉ አለም ረጋሳ ድንቅ ጎል ታግዞ 1-0 አሸንፏልና የሙሉ አለም ረጋሳ ወደ ሐዋሳ ከተማ መምጣት በእርግጥ አሰልጣኝ ውበቱ አባተ በሚገባ እየተጠቀሙበት እንደሆነ እያየን ነው። ምናልባት የመጀመሪያዎቹ 45 ደቂቃ ወይም ደግሞ 60 ደቂቃ የሚጫወትላቸውማ እድሜው ከመግፋቱም አንጻር ተብሎ ነበር የተጠበቀው። ነገር ግን ከሜዳቸው ውጭ በሚያደርጉ ጨዋታ ሁሉ ሳይቀር ሙሉ አለም ረጋሳ በሚገባ እየተጠቀሙበት ነው። በተለይ መሀል ክፍሉ ላይ ፍሬው ሰለሞን፣ ጣቁሩና ታፈሰ ሰለሞን አሉ። ሁለቱ ኳስን ተቆጣጥሮ የሚጫወቱ ተጫዋቾች ናቸው። ከሙሉ አለም ረጋሳ ጋር አብረው ሲሆኑ ደግሞ ምን አይነት ውበት ያለውን ኳስ መጫወት እንደሚችሉ መገመት ይቻላልና ሐዋሳ ከተማ ትናንትና 1-0 በሆነ ውጤት ጅማ አባጅፋርን በማሸነፍ ደረጃውን አሻሽሏል። ለሐዋሳ ከተማ ጎል ያስቆጠረው ደግሞ ሙሉ አለም ነው። ሁለተኛ ጎሉን ያስቆጠረው እንግዲህ ለዓመታት ኳስ መጫወት አቁሞ ለሁለት ዓመታት ያክል ኳስ መጫወት ካቆመበት እንደገና ተመልሶ ነው እና የሊጉንም ደረጃ ጥያቄ ምልክት ውስጥ የሚያስገባ ይመስለኛል። እንደዚህ ካልክ አሁን በጣም በርካታ ነጥቦችን ማንሳት እንችላለን። አንደኛው ራሳቸውን ጠብቀው በፕሪሚየር ሊግ ውስጥ ቀደም ሲል ስናነሳ የነበረው ታፈሰ ስፋዬ ማንሳት ትችላለን። በለረጅም ጊዜያት የሚታወቅ ስም የሚታወቅ ተጫዋች ነው እና ሙሉ አለም ረጋሳም እንደዚሁ መጫወት አቁም ያለው ካለበት ተመልሶ ነው እንደዚህ ግቦችን እያስቆጠረ ያለው እና ተተኪ ተጫዋቾች አለመኖራቸውን ትመለከታለህ። ሁለተኛው ደግሞ እነዚህ ተጫዋቾች የኢንዱራንስ ለብላቸው ወይም ደግሞ ራሳቸውን የመጠበቅና ጥንካሬያቸው ጠያቂ የማይሆንበትን አሁን ምክንያቱም አሁን ድረስ ግብ ማስቆጠር በተለይ ትላንት አሁን አዲስ አበባ ስቴዲየም ላይ ሙሉ አለም ታፈሰ ስፋዬ ያስቆጠራትን ግብ ስታይ ምን ያክል ጥንካሬው አብሮት እንዳለ ጎል ማስቆጠር የመወሰን ብቻ ሳይሆን የነበረው የማሸነፍ ፍላጎት ራሱ የሚገርም ነበር የታፈሰ። ስለዚህ የልጆቹንም የግል ተሰጥቶ ታደንቃለህ። ከዛ በተጨማሪ እንዳልከው ግን ተተኪ ተጫዋቾች የእነሱን ቦታ ለመውሰድ ያለው ውድድር አነስተኛ እንደሆነ እንዲሁም አንዳንድ አስተያየት ሰጪዎች እኮ በብሔራዊ ቡድንም በፕሪሚየር ሊጉም 10-11 ዓመት 20 ዓመት ሙሉ አንድ ተጫዋች በፕሪሚየር ሊጉ እየተጫወተ የሚቆይበት ከሆነ ከስር ተተኪዎች እየመጡ እንዳልሆነ ነው የሚያሳየው የሚል ነጥቦችን ያነሳሉ። ዞሮ ዞሮ ግን እንግዲህ ትላንት ሙሉ አለም ረጋሳ ባስቆጠራት ግብ ሐዋሳ ከተማ 3 ነጥብ በሜዳው ማግኘት ችሏል ማለት ነው። ጅማ አባጅፋር ትላንት መሸነፉን ተከትሎ ደረጃው ወደ 4ኛ ተንሸራቷል በያዘው 25 ነጥብ
አራተኛ ደረጃ ላይ ተቀምጧል። ሶስተኛ ላይ መቀመጥ የቻለው አዳማ ከተማ ነው ትላንት ማሸነፉን ተከትሎ። ሌሎችም የተደረጉ ጨዋታዎች አሉ። በቡና ደርቢ ሲዳማ ቡና ከኢትዮጵያ ቡና ያደረጉትን ጨዋታ ደግሞ እንመልከት። አዎ፣ ይርጋለም ላይ የተደረገ ጨዋታ ነው። ያው ሲዳማ ቡና እንደምታውቀው ለኢትዮጵያ ቡና ብቻ ሳይሆን ለሌሎቹም ክለቦች በይርጋለም ጨዋታውን ሲያደርግ በጣም ጠንካራ እንደነበረ እና በመጀመሪያው ዙር አዲስ አበባ ስቴዲየም ላይ የተደረገውን ጨዋታ ከኢትዮጵያ ቡና ጋር ተመልክተ ከሆነ ኢትዮጵያ ቡናም በጣም ፈትኖት ነበረ ሲዳማ ቡናና አሁን ወደ ይርጋለም ያመራው ኢትዮጵያ ቡና ነጥብ ይዞ ተመልሷል። 3 ነጥብ ይዟል በሳሙኤል ሳኑሚ ብቸኛ ግብ። የኢትዮጵያ ቡና ከሜዳ ውጭ ማሸነፍ መንፈስ የመጣ ይመስላል። አሁን ወደ ድሬዳዋ አምርተው በመጀመሪያው ዙር ታስታውሳለ 3 ነጥብ ይዘው ተመልሷል ኢትዮጵያ ቡና። አሁን ደግሞ ከይርጋለም ሌላ 3 ነጥብ ይዘው ተመልሷልና ኢትዮጵያ ቡና ከዚህ በፊት ሲነሳበት የነበረው ችግሩ ከአዲስ አበባ ስቴዲየም ውጭ ባሉ ጨዋታዎች ላይ አሸንፎ የመመለስ ጥንካሬያቸው ከጊዜ ወደ ጊዜ እየቀነሰ ይመጣ ነበር። አሁን ግን ያንን መንፈስ ያመጡ ይመስላል። አዎ፣ ትላንት እንግዲህ 1-0 ነው ማሸነፍ የቻለው በሳሙኤል ሳኑሚ ብቸኛ ግብ ማሸነፍ ችሏል ማለት ነው። ደረጃውንም ኢትዮጵያ ቡናውን ወደ 7ኛ ደረጃ ላይ መቀመጥ ችሏል። ያለው 23 ተቀናቃኞቹ ቅዱስ ጊዮርጊስና ኢትዮጵያ ቡና ተቀራራቢ አንዳንድ ነጥብ ልዩነት ነው። 24 እና 23 ላይ ቅዱስ ጊዮርጊስ 24 ነጥብ አለው። ኢትዮጵያ ቡና 23 ነጥቦችን ይዟል ማለት ነው። ትላንት የያዘው ያገኘው 3 ነጥብ ደግሞ ከሜዳው ውጭ መሆኑ እንዳልከውም ኢትዮጵያ ቡና ከሜዳው ውጭ ሊያሸንፍ የሚችልባቸውን ቀሪ ውድድሮቹ በጣም ለሁሉም ክለቦች ፈታኝ ነው የሚሆኑት። ከፕሪሚየር ሊጉ ወገብ ጀምሮ ያሉት ቡድኖች የመውረድ ስጋት ይኖርባቸዋል። ከስር ያሉትም ደግሞ የመትረፍ እድል ይኖራቸዋል እና ምናልባት የዋንጫ ተቀናቃኞቹ ናቸው እንወርዳለን ብለው ላይሰጉ የሚችሉት እና ለሁሉም ክለቦች ውድድሩ ጠንካራ እንደመሆኑ ተጋጣሚያቸውንም ጠንክረው ነው የሚጠብቁት እና ኢትዮጵያ ቡና ከሜዳ ውጭ የሚያደርጋቸውን ጨዋታዎች ማሸነፉ ትላንት እፎይታ እየሰጠ ይመስላል። ለደጋፊዎቹም እንግዲህ ትንሽ ትልልቆች በቁጥር ደረጃ ትልልቅ ደጋፊ ቁጥር ያላቸው ኢትዮጵያ ቡናና ቅዱስ ጊዮርጊስ ከክለቦቻቸው ጋር የተኮራረፉ ነው የሚመስሉት ደጋፊዎቹና ከእነሱ ጋርም ለመታረቅ መንገድ ይሆንለታል ተብሎ ይታሰባል። ከዚሁ ጋር የምታነሳው ነጥብ ከሌለ ሌሎች ጨዋታ ውጤቶች እንመልከት። ያው የኢትዮጵያ ፕሪሚየር ሊግ እንግዲህ የደረጃ ሰንጠረዡ ስትመለከተው ከወገብ በላይ ያሉት ቡድኖች 20ና ከ20 በላይ ነጥብ ያላቸው ናቸው። ከወገብ በታች ያሉት ደግሞ ከ20 በታች ነው ያሉት እና በጣም ተቀራራቢ ያለ ነጥብ ነው ያለው። ያው ከፍተኛ ነጥብ ያለው ደደቢት ነው 29 ነጥብ እና ብዙም ልዩነት የለውም። ቀጣይ ጨዋታዎች እንግዲህ ወደ 14 ጨዋታዎች ይቀራሉ። እነዚህን 14-15 ጨዋታዎች ይቀራሉ። እነዚህን ጨዋታዎች ጥሩ ውጤት የሚሰበስብ ቡድን በሊጉ ጥሩ ውጤት ያመጣል ተብሎ ነው የሚጠበቀው። ሌሎች ውጤቶችን ስንመለከት ያው የቅዱስ ጊዮርጊስና የድሬዳዋ ከተማን ጨዋታ እንመልከት። ቅዱስ ጊዮርጊስ በፕሪሚየር ሊጉም ሆነ በካፍ ሻምፒዮንስ ሊግ የባዶ ለባዶ ውጤት የበዛበት ይመስለኛል። በዘንድሮ የውድድር ዓመት ብዙ ጨዋታዎችን ባዶ ለባዶ ውጤት በሆነ ውጤት ነው እያጠናቀቀ ያለው። ትናንት ወደ ድሬዳዋ አምርቶ ከድሬዳዋ ከተማ ጋር ያደረገውን ጨዋታ ባዶ ለባዶ በሆነ ውጤት አጠናቋል። በእርግጥ ዘንድሮ ቅዱስ ጊዮርጊስ ልክ እንደ ባለፉት 4 ዓመታት ኢትዮጵያ ፕሪሚየር ሊግ ሻምፒዮን ለመሆን የሚያደርገው ጉዞ እክል ገጥሞታል የሚል ጥያቄ የሚያስነሳ ይመስለኛል። የፊት መስመሩ ግብ አለማስቆጠሩ ከካፍ ሻምፒዮንስ ሊግ ከውድድር ውጭ አድርጎታል። አሁን ደግሞ ከፕሪሚየር ሊግ ዋንጫ እያራቀው ይመስላል። አዎ፣ የቅዱስ ጊዮርጊስ አጀማመር ይሄኛውን ጥያቄ እንድታነሳ የሚያደርገ አሁን ሁለተኛው ዙር ሲጀመርና የትላንቱ ጨዋታ 0-0 መጠናቀቁ ብቻ ሳይሆን ከዛ በፊት ያስመዘገባቸው ውጤቶችም ያቻ ውጤቶች የሚበዙበት እንዲሁም ደግሞ ክልል ላይ የተሸነፈባቸው ጨዋታዎች ነበሩ። ቀደም ሲል ስናነሳ እንደነበረው በሐዋሳ ከተማም ከፍተኛ ግብ ልዩነት ተቆጥሮበት መሸነፉ እናስታውሳለን። በወላይታ ዲቻ የመጀመሪያውን ሽንፈት ነበረ ያስተናገደው ወይም ደግሞ የደረሰበትና ትላንትም ክልል ላይ ሄዶ እንግዲህ ድሬዳዋ ከተማ ድሬዳዋም ራሱ ችግር ውስጥ ወይም ደግሞ አጣብቂኝ ውስጥ ያለ ወራጅ ቀጠና ውስጥ ያለ ቡድን ነውና ወደ 13ኛ እንደዚህ ላይ ያለ ደረጃ 14ኛ ደረጃ 14 ነጥብ ነው ያለው። ከኢትዮ ኤሌክትሪክ እኩል ነጥብ ነው ያለው። ስለዚህ 1 ነጥብ ስለሆነ ያገኘው አዎ ወራጅ ቀጠና ውስጥ ያለ ለረጅም ጊዜ እዛው ቀጠና ነው ተደላድሎ የቆየውና እሱም ከዚህ ለመትረፍ ቀደም ሲል ያልነው ደደቢትም ቢሆን የትኛው 1-4 ቶፎሮቹም ቢሆኑ የትኛውም ቢሆን ሲገናኙ የሞት ሽረት ነው የሚሆነውና ለዛም ይመስላል ድሬዳዋ ከተማ በሜዳው ትላንት ያው ግብ ሳይቆጠርበት 0-0 መውጣት ችሏል። ቅዱስ ጊዮርጊስም የበለጠ ጫና ራሱ ላይ ፈጥሯል ማለት ነው። ችግሩ ከወገብ በላይ በተለይ በጣም ብዙ መስተካከል ያለበት ነገር ያለ ይመስለኛል። የቅዱስ ጊዮርጊስ ቡድን ልብ ብለህ ተመልክተህ ከሆነ የሚያሸንፉ እንኳን ከሆነ አቻ እንኳን ሲወጡ እዚህ አዲስ አበባ ስቴዲየም የተደረጉ ጨዋታዎችን የአዳማውን ጨዋታ ብትመለከት፣ ከመቀሌ ጋር የነበረውን ጨዋታ ብትመለከት ከቆመ ኳስ ነው ቅዱስ ጊዮርጊስ ጎል ሲያስቆጥር የነበረው እና እንዲህ በጨዋታ ጎል የማስቆጠር የፊት መስመሩ በጣም ክሬቲቭ ሆኖ የተቃራኒ ቡድን ተከላካዮችን የሚያስጨንቅ አይደለም። በአሁኑ ሰዓት በተለይ የሳላዲን ሰይድ ጉዳት ላይ መገኘት እና የዚህን ተጫዋች ግልጋሎት በዚህ ዓመት አለማግኘታቸው
በጣም የጎዳቸው ይመስለኛል። ብዙ ዝውውሮችንም አድርጓል። አማራ የሚባል አንድ ተጫዋች አምጥቷል። በጉዳት ምክንያት ወደ ሙሉ አሰላለፍ በቅርብ ጊዜ ነው እየመጣ ያለው። በኢንተርናሽናል ጨዋታ የመጀመሪያዎቹ ጨዋታዎች ላይም መሰለፍ አልቻለም ነበር። የመጀመሪያው ዙር ጨዋታ ላይ ተቀይሮ ነበረ መግባት የቻለው። ይሁንና ቅዱስ ጊዮርጊስ እንደዚህ አንድ ሁለት ላይ መንጠልጠል ያለበት ቡድን ነው ብለህ የምትገምተው አይደለም። ምክንያቱም አገሪቱ ውስጥ በየትኛውም ክለብ አሉ የሚባሉ ተጫዋቾችን በክረምት የዝውውር አስፈርሟል። ስለዚህ በአፍሪካ ቻምፒዮንስ ሊግም ሆነ በኢትዮጵያ ፕሪሚየር ሊግ ሻምፒዮንነታቸውን ማስጠበቅ፣ በአፍሪካ ቻምፒዮንስ ሊግ ደግሞ ከምድብ ድልድሉ ያለፈ ወደ ጥሎ ማለፍ ወይ ደግሞ ስምንቱን ወይም ሩብ ፍጻሜ መድረስ ነበረ እቅዳቸው። ይህንን ማሳካት አልተቻለም። በስኳድ ስብስብ ስታየው ቅዱስ ጊዮርጊስ አንደኛ ነው ልትለው የሚችል ነው። ሜዳ ውስጥ ያለውን እንቅስቃሴ ግን ተጫዋቾቹ የስማቸውን ያክል ሲንቀሳቀሱ አትመለከታቸውም። በርካታ ተጫዋቾች ናቸው እንግዲህ ከተለያዩ ክልል ክለቦች ከጊዮርጊስን በእርግጥ ነባር ተጫዋቾች የለቀቁ ተጫዋቾች አሉ። ምናልባት የእነሱ ውህደት ጊዜ የሚፈልግ የሽግግር ጊዜ የሚፈልግ ይሆናል። በጉዳት ደግሞ በርካታ ተጫዋቾች ግልጋሎት አይሰጡም። አንደኛው ሳላዲን ሰይድ ነው። በተሰለፈባቸው ጨዋታዎች ጎል የሚጠበቅበት ተጫዋች ነበረ። ዘንድሮ ለረጅም ጊዜ እንዲያውም ቀሪ ረጅም ጊዜያትን ከጉዳት ከውድድር ነው በዚህ ውድድር አመት ሳላዲን ሰይድን ላንመለከተው እንችላለን እየተባለ ነው የሚገኘው። ና እንዳልከው ያው ጋዲሳ መብራቴን አስፈርሟል። በመስመሩ በኩል ጥሩ እንቅስቃሴ ያደርጋል ተብሎ የተጠበቀ ተጫዋች ነው። ታደለ መንገሻ፣ ኢብራሂም ፎፋና በሌላኛው መስመር የተጠበቀ ነው። ታደለ መንገሻን አስፈርሟል። ስድስት ወራት ያክል ጉዳት ላይ ነበረ። አሜ መሐመድ አዲስ የተቀላቀለ ነው። እሱም እንደዚሁ በጉዳትና በአቋም መውረድ ለቡድኑ በሚገባ አገልግሎት እየሰጠ አይገኝም። ሙሉዓለም መስፍን አለ፣ እስካሁንም ቋሚ ሆኖ እየተጫወተ ነው የሚገኘው። በእርግጥ የእሱም እንቅስቃሴ ቢሆን በሚገባ ቡድኑ ጋር ተዋህዶ የመስራቱ ነገር ክፍተት እንዳለ ትመለከታለህ። ሌላው ደግሞ አሰልጣኙ ይዘውት የመጡት ፍልስፍና ነው። ቅዱስ ጊዮርጊስ ከበረኛው ጀምሮ ኳስን መስርቶ ለመጫወት ሙከራ የሚያደርግ ቡድን ሆኗል። በአሰልጣኙ በፖርቹጋል አሰልጣኝ አማካኝነት ከዛ በፊት ደግሞ በቅዱስ ጊዮርጊስ የሚታወቀው የሃይቦልና የረጃጅም ኳሶች ነበር የሚታወቀው። ረጃጅም ኳሶችን ወደ ግብ የመቀየር ሂደታቸው በጣም ፈጣን ነበር። ያው የኢትዮጵያ ፕሪሚየር ሊግ ዋንጫን ለማንሳት ምንም አዳዲስ ተጫዋቾችን ማካተትም የሚጠበቅባቸው አይመስለኝም ነው ያላቸው ስብስብ ይበቃ ነበር። ግን በካፍ ሻምፒየንስ ሊግ ተፎካካሪ ለመሆን አዲስ አሰልጣኝ አምጥተው አዳዲስ ተጫዋቾችን ይዘው አሁን ሽግግር ላይ መሆናቸው ምናልባትም የቅዱስ ጊዮርጊስ ደጋፊ ያው በየአመቱ ዋንጫ የለመደ ደጋፊ ነው። ይህንን ነገር በዘንድሮ የውድድር አመት ያለምንም ዋንጫ የሚያጠናቀቅ ከሆነ ምናልባት አሰልጣኙን ሊታከሷቸው ይገባል፣ አዲስ ነገር ይዘው እንደ መምጣታቸው የሚሉ አስተያየቶችም እየበዙ ነው። በተመሳሳይ ድሬዳዋ ከተማም እንደዚሁ በርካታ ተጫዋቾችን በርካታ ሚሊዮን ብሮችን አውጥቶ ተጫዋቾችን አዘዋውሯል። የውጭም የሀገር ውስጥም ተጫዋቾች ተዘዋውረዋል። ይሁንና ውጤቱ ያው እንደ ቀደም ሲል እንደገለጽ ነው እንደምንመለከተው ነው ውጤቶችን እያስመዘገበ አይደለም። የስሞን አባይ ድሬዳዋ ከተማም ሌላኛው አጣብቂኝ ውስጥ ያለ ክለብ ነው። ሁለቱ ክለቦች እንግዲህ ትላንት በውጥረት ተሞልቶ ይሆናል ብለን የምንገምተውን ጨዋታ በቦታው ተገኝተን አላየንም። 0-0 በሆነ ውጤት አጠናቀዋል ማለት ነው። ሌላኛው ያለመሸናነፍ የተጠናቀቀ ጨዋታ ነው። በትናንትናው ዕለት ወደ አዳማ እንሂድና አዳማ ከተማ ከወልዲያ ከተማ ያደረጉ ጨዋታ በአዳማ 3-1 አሸናፊነት ተጠናቆ አዳማ ደረጃውን ወደ ሶስተኛ ከፍ ያደረገበት ውጤት ተመዝግቧል። ዳዋ ሆቴሳ ሁለት ጎሎችን አስቆጥሮ ከኮከብ ግብ አግቢዎቹ ጋር እየተፎካከረ ነው የሚገኘው። ሌላኛዋን ሶስተኛ ግብ ደግሞ ቡልቻ ሹራ ነው ያስቆጠረው። ለወልዲያ ቢያልግልኝ ኤሪያስ ብቸኛዋን ግብ ማስቆጠር ችሏል። አዳማ አሁን ነጥቡን 26 አድርሶ ሶስተኛ ደረጃ ላይ ሲቀመጥ፣ ወልዲያ ከተማ ደግሞ 11ኛ ደረጃ ላይ ነው በ18 ነጥብ። አዎ ትላንት እንግዲህ ምናልባት የአዳማ ከተማ እና የወልዲያ ከተማን ስታነሳ በየሜዳቸው ሁለቱም ክለቦች እጅ አይሰጡም። ወልዲያ በሜዳው ያሸንፈዋል፣ አዳማን በሜዳው ይረቷል። ትላንትም የሆነው ይሄ ነው። እንግዲህ አዳማ ከተማ በሜዳው 3-1 ሲያሸንፍ ከዚሁ ጨዋታ ጋር ተያይዞ የምናነሳው የዳዋ ውጤሳን 9 ግቦች ነበሩት ከዚህ በፊት 7 ያላቸው ወደ 3-4 ተጫዋቾች አሉ። 2 የነበራቸው ጌታነ ከበደና አውኪኪ አፎላቢ ነበረ። ስለዚህ ዳዋ ውጤሳም እንግዲህ ከነ ጌታነ ከበደና እነ አውኪኪ አፎላቢ የጅማ አባጅፋሩ ናይጄሪያዊ ተጫዋች ጋር 9 ግቦችን ይዞ 3 ተጫዋቾች በከፍተኛ ግብ አስቆጣሪነት በቀዳሚነት እየመሩ ይገኛሉ ማለት ነው። እንግዲህ ዛሬ የሚደረግ አንድ ጨዋታ የመቀሌና የአርባ ምንጭ ጨዋታን ያው አልጠቀስም። መቀሌ ሁለተኛ ደረጃ ላይ የተቀመጠበትን ውጤት ሰፊ ግብ የተቆጠረበትም ነው። መቀሌ ላይ የተደረገው ጨዋታ 4-0 የተጠናቀቀ ነው። አሰልጣኝ ዮሐንስ ሳህሌ በዘንድሮ የውድድር ዓመት መቀሌ ከተማን ይዘው ምናልባትም በጀርመን ቡንደስሊጋ በባለፈው ዓመት ያየነው አርቢ ሌብዚሽን የሚመስለው መቀሌ ከተማና በመጣበት ዓመት ለዋንጫ የሚፎካከር ቡድን ሆኗል። ከሜዳው ውጭም ጥሩ ነጥቦችን እየሰበሰበ ያለ ቡድን ነው። በሜዳው ደግሞ ከማይቀመሱ ቡድኖች መካከል አንዱ መቀሌ ነው። ያው
ደደቢት ብቻ ነው የተሸነፈው መቀሌ ላይ ያደረገውን ጨዋታና ትናንትናም 40 ምንጭ ከተማን 4-0 ሲያሸንፉ ጋይሳ ቢስማርክ የተባለው ተጫዋች ሃትሪክ ሰርቷል። ከሱ ውጪ ደግሞ ኑሁ የተባለ አንድ ተጫዋች አንድ ጎል አስቆጥሯልና 4-0 አሸንፏል። 40 ምንጭ ከተማ የመጨረሻው ደረጃ ላይ የተቀመጠ ቡድን ነው። በርግጥ በዘንድሮ ውድድር አመት 40 ምንጭ ከሊጉ ይተርፋሉ የሚለው ሌላ አንድ ጥያቄ ይመስላል። የሚያሳይ በሜዳውም ከሜዳው ውጪም ነጥቦችን እየጣለ መምጣቱን ተከትሎ ብዙ ተጫዋቾችን ያፈራ ከተማ እንደሆነ ታውቃለህ። 40 ምንጭ ለብሔራዊ ቡድን በክለብ ደረጃ ከቅዱስ ጊዮርጊስ፣ ኢትዮጵያ ቡና ጨምሮ ብዙ ክለቦችን የ40 ምንጭ ልጆች እና ያለን 40 ምንጭ ከተማ በፕሪሚየር ሊጉ ማናይ ከሆነ ደግሞ የዛ አካባቢ እግር ኳስ በምን አይነት መልኩ ይቀጥላል የሚለው ሌላ አንድ ጥያቄ ነው። ዘንድሮ ግን የሞት ሽረት ትግል ይኖርባቸዋል። በታዳጊዎች ፕሪሚየር ሊግ ወይም ደግሞ U17 U20 ተብለው በተለያየ እድሜ ደረጃ በተዋቀሩ ፕሪሚየር ሊግ ውድድሮች በወንዶቹ እኮ የአርባ ምንጭና የሲዳማ ክለቦች እርስ በርሳቸው የሚገናኙበት እርስ በርሳቸው የሚፎካከሩበት ነው። ይህ ደግሞ የሚያሳይህ ምን ያክል ተተኪ ተጫዋቾችን ከስር ጀምረው በየአመቱም እድል እየሰጡ እንደሚያጫውቱ ነው። በሌሎች ክለቦች በራሳቸው ብቻ ላይሆን ይችላል፣ ለሌሎች ክለቦችም እድል የሚሰጡ ክለቦች ናቸው እና ከዚህ በፊት ልክ ወርደው ያው እንደ ሟርት እንዳይሆን ለአርባ ምንጭ እንጂ የወረዱ ክለቦች አሉ፣ ለታዳጊዎች በርካታ እድሎችን የሰጡ እንደነ ሙገር ማንሳት ትችላለ። ቀደም ካሉት ደግሞ እንደነ መድን አሁን ባይፈርስም እንኳን ከፕሪሚየር ሊጉ ከተሰናበተ በኋላ ያኛውን ተግባሩን እያከናወን አደለ። እንደነ ልደታውን ያላ የመሳሰሉ ክለቦች ከወረዱ በኋላ እንደዚህ አይነት እድሎች የሚታጣሉ በውድድር አለመኖራቸው ብቻ ሳይሆን ተያይዘው የሚሰሯቸው ታዳጊዎች ላይ የፕሪሚየር ሊጉንም ሽግግር ያነጥፉታል ተብሎ ነው የሚታሰበው። ነገር ግን ቀሪ ጊዜዎች አንድ ታዳጊ አንድ ወጣት እዛ አካባቢ ቢያንስ የፕሪሚየር ሊግ ጨዋታ ሲኖር ቅዱስ ጊዮርጊስ፣ ኢትዮጵያ ቡና፣ አርባ ምንጭ ሄደው ሲጫወቱ እዛ ስቴዲየም ገብቶ ያን ጨዋታ መመልከቱ በእግር ኳሱ ላይ የሚኖረው ፍላጎት ከፍ ይላል እና ይህንን ነገር አለማየታቸው ደግሞ ያው በሌሎች ነገሮች ላይ እንዲጠመዱ ሊያደርጋቸው ይችላል ከሚል ስጋት ነው። ያው እንግዲህ የ16ኛ ሳምንት የሁለተኛ ዙር የመጀመሪያውን ሳምንት መርሃ ግብር ክልልና አዲስ አበባ ላይ የተደረጉ ጨዋታዎችን ውጤት ነው እስካሁን የተመለከት ነው። ዛሬ ደግሞ የሚደረግ አንድ ጨዋታ አለ። የወላይታ ዲቻ ከደደቢት የሚያደርጉት ጨዋታ ነው። እሱን ከመሸጋገሪያ በኋላ ስንመለስ ደግሞ የጨዋታው ጋር የተያያዙ አንዳንድ መረጃዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። እድል ያልተሰጣቸው ተስፈኞች እድል አናገኘም። 1995 የፕሪሚየር ሊጉ ከፍተኛ ግብ አስቆጣሪዎች ሁለቱም ከድሬዳዋ። አንዱ እኔ ነኝ። የቀድሞ ተጫዋቾች ትውስታ እንዴት እንደዞረች አላውቅም። ፖሉ እኮ ስትመጣ ውጪ ነው እኮ መታ እንዲዞራ እዚኛው ፖሉ ውስጥ ገባች። የብዙዎች ትዝታ የተቀበረበት የድሬዳዋ ሸዋ ሜዳ የድሬዳዋ ልጅ ከእናቱ ሆዱ ሲወጣ ነው ኳስ የሚያውቀው። አስተማሪ የለውም። ከያኔዋ እግር ኳስ ባለሙያ ሰውን ከማስደሰት በቀር አይወጣኝም ክፉ ነገር። ተስፋና ቁጭት ስለ እግር ኳስ ይህንን እንኳን የሚመለከት ስሜት ያለው ሰው የለም እዛ ግቢ ውስጥ። በኢትዮ ሊግ ፕሮግራማችን እንግዲህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኢቲቪ መዝናኛ ቻናሉ በርካታ ርዕሰ ጉዳዮችን በውድ ስፖርት እንዲሁም በኢትዮ ሊግ ፕሮግራማችን በርካታ ርዕሰ ጉዳዮችን እያነሳ እዚህ አዲስ አበባና ክልል ላይ የተደረጉ የስፖርታዊ ሁነቶችን ከቀድሞ ተጫዋቾች ጋር የሚኖሩ ቆይታዎችን ወይም ደግሞ ትዝታዎችን እንዲሁም በርካታ ርዕሰ ጉዳዮች ናቸው የሚዳሰሱት። ከመጪው ሳምንት ጀምሮ እንግዲህ በአዲሱ የኢቲቪ መዝናኛ ቻናላችን በርካታ ፕሮግራሞችን ልትከታተሉ ትችላላችሁ። ወደ ዛሬ ውይይታችን እንመለስና እንግዲህ የዛሬ የሚደረግ 9 ላይ የወላይታ ዲቻ ከደደቢት የሚያደርጉት ጨዋታ ነው። ከዚህ ጋር ተያይዞ በርካታ ነጥቦች ማንሳት እንችላለን። ከወላይታ ዲቻ የኮንፌዴሬሽን ካፕ ኢትዮጵያ፣ ደደቢት ደግሞ የኢትዮጵያ ፕሪሚየር ሊግ መሪ ሆነው ነው የሚገናኙት እና ሁለቱም በስነ ልቦና ረገድ ያን ያክል ችግር ያለባቸው ቡድኖች አይደሉ። ወላይታ ዲቻ እንግዲህ ያው በፕሪሚየር ሊጉም ከጊዜ ወደ ጊዜ ራሱን እያሻሻለ የመጣ ነው። የኮንፌዴሬሽን ካፕ ደግሞ ዛማሊክን ከውድድር ማስወጣት መቻሉ አንድ ራሱን የቻለ የስነ ልቦና ጫና ይፈጥርለታል ተብሎ ነው የሚጠበቀው። ባሉታዊ ነው በአዎንታዊ መልኩ በጥሩ መልኩ የሚፈጥርለት ነው። ምክንያቱም ልክ የዛማሊክን የመጀመሪያውን ጨዋታ ካደረገ በኋላ ወልዲያ ከተማን አብይቶ ነበር። ወልዲያ ከተማን 2-0 ሆኖ ውጤት አሸንፏል። ከዛ በፊት የነበረውን ጨዋታ በጅማ እንደተሸነፈ እናስታውሳለን እና አሁን አሰልጣኝ ዘነበ ፍሳ ሙሉ በሙሉ ትኩረታቸውን ወደ ፕሪሚየር ሊጉ አድርገው ደረጃቸውን የሚያሻሽሉበትን ውጤት ለማምጣት ዛሬ ከደደቢት ጋር የሚያደርጉትን ጨዋታ ማሸነፍ ይጠበቅባቸዋል። በእርግጥ ያንን የማድረግ በተጫዋቾቹ ዘንድ የስነ ልቦና ጥንካሬው ይኖራል ተብሎ ነው የሚጠበቀው። በአንጻሩ ደግሞ ደደቢት የሌሎቹን ክለቦች ውጤት አይቶ ነው ወደ ሜዳ የሚገባው። በተለይ ቅዱስ ጊዮርጊስ ነጥብ መጣል ለደደቢት አንድ የሊጉ ዋንጫ ሻምፒዮን ለመሆን የሚያደርገውን ጥሮ
ጥሩ ጅማሮ ለማስቀጠል ይህንን ጨዋታ ማሸነፍ ይጠበቅበታልና በሁለት የማሸነፍ ጥሩ መንፈስ ላይ የሚገኙ ሁለት ቡድኖች መካከል የሚደረግ ጨዋታ ነው። በዛሬው ጨዋታ ላይ ያው እንግዲህ የሚጠበቀው የጌታነ ከበደ ከቅጣት መልስ መመለሱ ነው። እንደምታስታውሰው በባለፈው አመት የፕሪሚየር ሊጉ የመጨረሻ ሳምንት ላይ ጌታነ ከበደ የዮርዳኖስ አባይ ለረጅም አመታት ተይዞ የነበረውን ክብረ ወሰን ያሻሻለው ወላይታ ዲቻ ላይ ያስቆጠራቸው ጎሎች እንደነበረ ይታወሳልና በድጋሚ ወላይታ ዲቻና ጌታነ ከበደም ተገናኝተዋል። ያው እንዳልከው የ15ኛ ሳምንት ወይም ደግሞ የአንደኛ ዙር ተስተካካይ ጨዋታዎች የመጨረሻው የተዘጋው በ ወልዲያና ዲቻ ተስተካካይ ጨዋታ ነበረ። በወልዲያ አሸናፊነት ተጠናቋል። ምናልባት ያኛው ወደዚህ ትንሽ ጫና ሊፈጥርበት ካልሆነ የወላይታ ዲቻውን ያለበት ፎርም ኢንተርናሽናል ክለቦችን ገጥሞ ማሸነፍ መቻሉ ለዚህኛው ውድድር የሚሰጠው ወይም ደግሞ ለተጋጣሚው የሚሰጠው ክብደት ወይም ደግሞ የሚሰጠው ተነሳሽነት ከፍተኛ ይሆናል ተብሎ ነው የሚጠበቀው። ይሁንና ደደቢትም መቀሌ ከተማ አንድ ነጥብ ብቻ ነው ርቆ የሚገኘውና ልዩነቱ አንድ ነጥብ ነው። መቀሌ ከተማ 28 ሁለተኛ ነው። ደደቢት በ29 ነው መሪነቱ ላይ የተቀመጠው። ስለዚህ ይሄኛው የሚያባን ነው ይመስለኛል። ምናልባት ተጨማሪ ነጥቡን የመሪነት ነጥቡን ለማስፋት የዛሬውን ጨዋታ የግድ ማሸነፍ ነው። በእርግጥ ቡድኖቹ ማሸነፍን የመጀመሪያ እቅዳቸው አድርገው ነው በእግር ኳስ የመጀመሪያው ፕላን ማሸነፍ ስለሆነ ይሄ ይሆናል። ስለዚህ የሁለቱ ጨዋታ ተጠባቂ እንዲሆን የሚያደርገውም በዚህ ምክንያት ይሆናል። በፕሪሚየር ሊግ አንደኛው፣ ሁለተኛው ደግሞ ለኢንተርናሽናል ውድድራቸው ወላይታ ዲቻም የፕሪሚየር ሊጉን መሪ አሸንፎ ደረጃውንም በሊጉ ማሸነፍ ለሁለተኛ ተጋጣሚው ደግሞ ለያንግ አፍሪካ ተጨማሪ ስንቆችን ለመያዝ የሚያስችለውን ውጤት ለማግኘት ከፍተኛ ፉክክር የሚታይበት ይሆናል ተብሎ ይጠበቃል። አዎ እንግዲህ ወላይታ ዲቻ በካፍ ኮንፌዴሬሽን ዋንጫ ያንግ አፍሪካ ነው ወደ ምድብ ድልድሉ ለመግባት ያገኘው እና ምናልባት ዲቻ አሁን ማድረግ ያለበት የኢትዮጵያ ፕሪሚየር ሊግ ጨዋታዎች ልክ ከያንግ አፍሪካ ጋር ከመገናኘቱ በፊት ልክ እንደ መዘጋጃ እየተጠቀመባቸው እያሸነፈ ክፍተቶቹን እየደፈነ ጥንካሬዎቹን እያጎላ የሚሄድበትን እድል ይፈጥራል ተብሎ ነው የሚጠበቀው። ያው አሰልጣኝ ዘነበ ፍሳ ቡድኑ በዋናነት ከተረከቡ በኋላ ያው የወሰኗቸው ውሳኔዎች አሉ። አንደኛው በግብ ጠባቂ ቦታ ላይ ወንደሰን ገረመው በቋሚነት መስጠታቸው ነው። የውጭ ግብ ጠባቂ የነበራቸውን እንዳሰናበቱ ኢኮ ፌቦ እንዳሰናበቱት ይታወሳልና ለእሱ አንድ ድል ሰጥተዋል። ከዛ ውጭ ደግሞ በፊት መስመር ላይ ጃኮ አራፋትን በብቸኛ አጥቂነት እየተጠቀሙ በሃይማኖት ወርቁን የተከላካይ አማካኝ አድርገው አራት የአማካይ ተጫዋቾችን ከፊት አድርገው ነው የሚጫወቱትና ዛሬም ይህንን ነገር ያደርጋሉ ተብሎ ነው የሚጠበቀው። በደደቢት በኩል ጉዳት ዜናዎች አሉ። የአብስራና አቤል ያለው መጠነኛ ጉዳት ያለባቸው ተጫዋቾች ናቸው። እነዚህ ተጫዋቾች ምናልባት ለዛሬው ጨዋታ የማይደርሱ ከሆነ የደደቢት ያው እንደምታውቀው በዘንድሮ ውድድር ዓመት አንድ ተጫዋች ብቻ አስፈርሞ ነው ነባር ተጫዋቾችን ከአዳዲስ ተጫዋቾች ጋር አቀናጅቶ በሊጉ እየተፎካከረ የሚገኘውና የመሀል ክፍሉ ላይ ከዚህ በፊት የምንመለከተውን ጥሩ ፍሰት በዛሬው ጨዋታ ላይ ላይኖር ይችላል። የነዚህ የሁለት ተጫዋቾች አቤል ያለው ደግሞ ከጌታነ ከበደ ቀጥሎ በክለቡ ግብ እያስቆጠረ የሚገኝ ተጫዋች ነው እና እነዚህ ተጫዋቾች የማይኖሩ ከሆነ ምናልባት አሰልጣኝ ንጉሴ ደስታ ቅጣት ላይ ቢሆንም ይህንን ነገር ሚስ ሊያደርጉት ይችላሉ ተብሎ የሚጠበቀው። ደደቢት ካስቆጠራቸው ወደ 24 አካባቢ ግቦች የሁለቱ ተጫዋቾች ጥምረት ብቻ ወደ 13 14 ግቦችን ማስገኘት ችሏል። 97 ማስቆጠር ችሏል። ሁለቱ ጌታነ 16 ግቦችን ማስቆጠር ችሏል ማለት ነው። ስለዚህ የሁለቱ ጥምረት ከፍተኛ ግብ የሚያስገኝላቸው የማሸነፍ ስነ ልቦናቸውንም የሚገነባ ነው የሚሆነው። የአቤል ያለው አለመኖር ደግሞ እንዳልከውም ጥምረቱን የሚቀንሰው ይመስላል። ከዛ በተጨማሪ በወላይታ ዲቻ በኩል በተለይ ነ በዛ በመለየው መኖራቸው ኢትዮጵያን ተጫዋቾች በኢንተርናሽናል ጨዋታዎች ላይ በጣም በራስ መተማመን ጭምር ግቦችን ማስቆጠር መቻላቸው ዛሬም በሀገር ውስጥ ውድድሩ ላይ በሊጉ ላይ ወላይታ ዲቻ ያው ተገማች አይነት ውድድር ወይም ደግሞ ተገማች አይነት ጨዋታ ላይሆን እንደሚችል ነው የምንጠብቀው። በርካታ ርዕሰ ጉዳዮችን በዛሬው ጨዋታ እንዲሁም ትላንት በተደረጉ ጨዋታዎች ላይ ያነሳል። ከዚሁ ጋር ተያይዞ የሴቶች ፕሪሚየር ሊግ ብዙ ጊዜ ትኩረት አይሰጠውም። ሁሉም ሚዲያዎች እኛንም ጨምሮ ሌሎቹ ሚዲያዎች ብዙ ጊዜ የምናወራው የወንዶቹን ፕሪሚየር ሊግ ነው እና የሴቶቹ ፕሪሚየር ሊግ ስለምን ትኩረት ተነፈገው የሚል የስቴክሆልደሮቹ ወይም ደግሞ የውድድሩ ባለድርሻ አካላት ባለሙያዎች ይናገራሉ። የብሔራዊ ቡድኑ አሰልጣኝ የሉሲዎቹ አሰልጣኝ ሰላም ዘራይ በቅዱስ ጊዮርጊስ ክለብ አሰልጣኝነቱ እናቃታለን። እንዲሁም ደግሞ የደደቢቱ አማካይ ብሩክታይት ግርማ ይህንን አስመልክተው ለኢቢሲ አስተያየታቸውን ሰጥተዋል። ሚዲያው የሴቶቹን እግር ኳስ እንዳያድግ የራሱን አሉታዊ አስተዋጽኦ እያበረከተ ነው ያሉት። እሱን አስተያየት ተከታትለን እንመለስና ሌሎች ርዕሰ ጉዳዮችን ደግሞ እናነሳለን። ምንም አይነት ሚዲያ ባለመገኘት ውድድሩን ባለመዘገብ ሁሉም ሚዲያዎች ተወቃሽ ናቸው ብለን እናስባለን። ኢቲቪ ብቻ ላይ አይደለም እንትን ያለን ቅሬታ ያለን፣ ሌላው ሚዲያ ለወንዱ ድጋፍ እንደሚሰጠው እኛ እንደ ሀገር ኮን እኛም እንደነሱ ኳስ ተጫዋቾች ነን። ብዙን ጊዜ በስልክ ነው የሚሰሙት የሚዘግቡት። ማን እንደሚያገባ እንኳን የማይለዩ አሉ።
ሚዲያዎች ውድድር በፕሮሞት ባለመደረጉ ምክንያት እነዚህ አዳዲስ ተጫዋቾች እንዴት ተመረጡ፣ ለምን ተመረጡ የሚለው ነገር ግራም ያጋባ ሆኗል። የመጀመሪያው ሁለተኛው ደግሞ እንደ ውድድር ፕሮሞት ቢደረግ የዘንድሮ በተለይ በጣም የተለየና ጠንካራ ውድድር ነበር። ስለዚህ ያው ህዝቡ እንዲያመልጠው ረድታቸዋል ማለት ነው። ኮከብ ተጫዋች ኮከብ ገላግሪ ሲመረጥ በስም ብቻ ነው ብዙን ጊዜ የሚመረጥ፣ ሜዳ ላይ መጥቶ በሚታይ ነገር አይደለም። ይሄን ነገር ኢቲቪም ከኢቲቪም ያሉት ደግሞ ሌሎቹ ሚዲያዎች አሉ፣ እነሱም አስተካክለው ትኩረት ቢሰጡን ደስ ይለናል። ምንም አይነት ሚዲያ ባለመገኘት ነው እንግዲህ አሁን ሪከርድ የያዛችሁት። ወደፊት ይሄኛውን ችግራችሁን አይታችሁ ማሻሻል ከቻላችሁ እንግዲህ ለእግር ኳሱ አንድ ነገር እንዳረጋችሁ ነው የምንቆጥረው። ተመልካቾቻችን ተመልሰን መጥተናል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን እነዚህንና ሌሎችንም የህዝብ አስተያየቶችን እንዲሁም ደግሞ በራሱ ጥናት የደረሰባቸውን በርካታ ርዕሰ ጉዳዮች አካቶ በቀጣዩ ሳምንት ጀምሮ የውድ ስፖርት፣ የኢትዮ ሊግና ሌሎችም አዳዲስ የተቀረጹ ፕሮግራሞችን በአዲሱ የመዝናኛ ቻናላችን ወደ እናንተ የምናደርስ ይሆናል ማለት ነው። እንግዲህ ወደ ቀሪ መረጃዎቻችን እንለፍና የአፍሪካ ዋንጫ ከ20 ዓመት በታች የታዳጊዎች ብሔራዊ ቡድን አሰልጣኝ አጥናፉ አለሙ 25 ተጫዋቾችን ጥሪ ያደርገው ስልጠና ወይም ደግሞ ልምምዳቸውን እየሰሩ ነው የሚገኙት በኢትዮጵያ ወጣቶችና ስፖርት አካዳሚ። እንግዲህ ይሄኛው ውድድር ለ2019 የአፍሪካ ዋንጫ የታዳጊዎቹ ማለት ነው ለሱ የሚደረግ ጨዋታ ነው። በኒጀር አስተናጋጅነት የሚካሄድ ጨዋታ፣ የመጀመሪያ ጨዋታቸውን ከቡሩንዲ ጋር ያደርሳሉ። በደርሶ መልስ አሸናፊው ቡድን ደግሞ ከሱዳን ጋር የሚገናኝ ይሆናል ማለት ነው። ለዚህ ውድድር አሰልጣኙ ቀደም ሲል እንግዲህ ከተለያዩ ክለቦች ታዳጊዎችን መልምለው ወይም ጠርተው ስልጠና እየሰጡ ይገኛሉ ማለት ነው። ከዚህ በፊት እንግዲህ የ17 በታች 17 በታች ቡድን አሰልጣኝ የነበሩት ጥሩ ቡድንም ሰርተው ነበር። አዎ፣ ከዛ ውስጥ የነበሩ ተጫዋቾችንም አካተው በሊጉ ከ20 ዓመት በታች የኢትዮጵያ ፕሪሚየር ሊግ እንዳለ ታውቃለና ክለቦች የሚሳተፉበት ከዛም ተጫዋቾችን አካተው በፕሪሚየር ሊጉ ካሉ ክለቦችም ውስጥ በዋና ቡድናቸው ውስጥ ከያዙት እንደነ ሚካያስ አይነቶቹን ተጫዋቾች ይዘው ነው እንግዲህ ውድድራቸውን ለማድረግ ዝግጅት ያደረጉ። ከቡሩንዲ ጋር ጨዋታቸውን ያደርጋሉ። አዎ፣ በወሩ መጨረሻ ላይ ከቡሩንዲ ጋር የመጀመሪያ ጨዋታው በዚሁ ኢትዮጵያ ውስጥ ነው የሚደረገው። የትኛው ሜዳ ላይ እንደሚደረግ እስካሁን ድረስ የተረጋገጠ ነገር የለም። ለዚህ ውድድር ግን ስልጠናቸው እያደረጉ የሚገኙት አሰልጣኝ አጥናፉ አለሙ ልምምዳቸው ምን ይመስላል የሚለውን አስተያየት ተከታትለን እንመለስ። ብቃት አላቸው የምንላቸውም በሀገሪቱ ከተለያዩ ክልሎች ከተለያዩ ክለቦች ወደ 13 ልጆች ተጨማሪ አድርገን ወደ 37 ተጨማሪ በማድረግ የእይታ አድማሳችንን በማስፋት በእድሜ አቻ የሆኑ ብቃት ያላቸው እድሉን ያላገኙ በየክልሉ በየክለቡ ያሉ ወጣቶችን በማካተት ከመጋቢት አንድ ጀምሮ ስልጠና ጀምረናል። በጣም ክለቦች ሊያስቡት የሚገባው ነገር አንድ ነገር ባነሳ የተወሰኑ ልጆች አምና ጥሩ ወጥተው ከሀገር ውጭም እድል አግኝቶ ይሄዱ አሉ። ለምሳሌ ጫላና ሚኪያስ እንዲሁም ደግሞ ሌሎቹ ክለብ ሊገቡ የቻሉት እነዚህ ልጆች እኛ አምጥተን በብሔራዊ ቡድን ደረጃ ታይተው ውጤታማ ስለሆኑ ክለቦች ይወስዷቸዋል። ስላመጣን ስላዩ ነው የወሰዱት። መውሰዳቸውን በጣም እናመሰግናለን፣ ጥሩ ነው። በአንጻሩ ደግሞ የብሔራዊ ውድድር በምኖርበት ጊዜ ልጆቹን ያን ያህል ምክንያቱም ክለቦች ለውጤት መስራት አለባቸው። ትክክል። አዎ፣ ግን ለወጣቶቹ ትንሽ ትኩረት ብሰጥ። ወደ ሀገር ስንመጣ ግን ብሔራዊ ቡድን በብሔራዊ ቡድንነት መልኩ ድጋፍ ሊደረግ ይገባል እና አንድ ልጅ ቢጎዳብህ ካለን ስኳድ አንጻር ችግር ውስጥ እንገባለን። ያው የተወሰኑ ልጆች አብረን ተጫውተናል። ሰቨንቲ ላይ እንዲህ በክለብም እንተዋወቀው አለ ማንተዋወቅም አለ። ያው የቅንጅት ስራዎች ምናምን እየሰራ ነው። ያው ፈጣሪ ካለ ያው ተቀናጅተናል፣ አሪፍ እንሰራለን ብዬ አስባለሁ። እኛ እንደ ቲም እየሰራን ያለነው አሸንፈን የአፍሪካ ዋንጫን ለመሳተፍ ነው። ያው እየሰራን ነው፣ ጠንክረን እንሰራለን፣ ታሪኩን ለመቀየር እንሞክራለን። ብዙ ጌሞችን እያደረግን ነው። ያው የመቀናጀት ስራ እየሰራን ነው። አሁን ቆንጆ ላይ እየመጣን ነው። ሁሉም ፍላጎት አለው፣ በጣም ሁሉም ጋር ተነሳሽነት አለው። ያው ይህን ጌም አሸንፈን ወደ ቀጣይ ዙር ለማለፍ ሁሉም
በኩራና በስሜት እየሰራ ይገኛል። ትልቅ ደረጃ ምን ፈልጋለ እንደ ቡድንም ደሞ ታሪክ ቀይረን የተሻለ ቲም የተሻለ ኢትዮጵያ ለመፍጠር ያ ሁላችንም በመራን በፍላጎት እንሰራለን። እንደ ቡድን አሪፍ ነው፣ ጥሩ ነገር ያው እንደምታዩት እየሰራን ነው። ዝግጅቱ ጠንካራ ያለ ነው። በእርግጠኝነት እንደሰራ ነው ጥሩ ነገር እናመጣለን ብዬ አስባለሁ። እኛ አንደር 70 ላይ ነበር፣ አሁን 20 ላይም ኮሽ ደግሞ ጠርቶ ያለው ነገር በጣም ደስ ይላል። ክፍተት ላይ መጫወት፣ ክፍተት ላይ መሮጥ እንችላለን። ከመጀመሪያው በእነዚህ 12 ቀድሞ ከነበሩት 17 እድሜ ዓመት ላይ የነበሩ ወጣቶች ላይ ወደ 37 ተጨማሪ በማድረግ የእይታ አድማሳችንን በማስፋት በእድሜ አቻ የሆኑ ብቃት ያላቸው እድሉን ያላገኙ በየክልሉ በየክለቡ ያሉ ወጣቶችን በማካተት ከመጋቢት አንድ ጀምሮ ስልጠና ጀምረናል። ይሄ ሁሉ ሜዳ ነው። ጸጋብ ኳስ ያዝ ና ዮናታን። ለምንድን ነው ኳስ የምንፈልገው? ቦታ ክፍተት፣ ክፍተት ሁሌም የሚነገረን ኳሱ እዚያም መሄድ ይችላል። ያው እንግዲህ ከ20 ዓመት በታች ለአፍሪካ ዋንጫ ማጣሪያ እየተደረገ ያለውን ዝግጅት ነው ተከታትለን የተመለስ ነው። አሰልጣኝ አጥናፉም እንግዲህ ጠንካራ ልምምድ እያደረጉ እንደሆነ ቀደም ሲል እንደገለጽ ነውም በርካታ በዩ70 ወይም ከ17 ዓመት በታች በነበረው ቡድን ውስጥ ጠንካራ ፉክክር አድርገው ግብፅን እንዲያውም ከውድድሩ በቀዳሚነት በመጀመሪያ ጨዋታቸው በደርሶ መልስ ማሰናበት ችለው ነበር። እነሱ ተጫዋቾች ሁሉ እዚህ ቡድን ውስጥ ተሰባስበዋል። ይሁንና ሽግግሩ በጣም እየተቋረጠ ስለሆነ እነሱ ልጆች በጣም ባክነዋል የሚል ነገር ነው። እነዚህም ወደ ቀጣዩ ደረጃ እንዲሸጋገሩ ትኩረት ሊሰጣቸው ይገባል የሚል አስተያየት ነው እየሰጡት ማለት ነው። በቀጥታ ወደ ውጭ ስፖርታዊ ዘገባዎቻችን እንሂድና ከውጭ እንግዲህ የዓለም ዋንጫ ደረስኩ እያለ ነው። ቡድኖች ደግሞ ተሳታፊ ሀገራት የወዳጅነት ጨዋታዎችን እየተደረጉ ነው የሚገኙት። በርካታ የወዳጅነት ጨዋታዎች ከሰሞኑ ተደርጓል። የትላንቱን ብቻ ውጤቶቹን ለተመልካቾች እናደርስ። ትናንትና ብዙም የሚጠበቁ ሀገራት ወዳጅነት ጨዋታቸውን አላደረጉም። ሜክሲኮ አይስላንድን 3-0 አሸንፋለች። እንደዚሁም ስዊድንና ቺሊ ያደረጉ ጨዋታ በትልቁ ትኩረት የተሰጠው ጨዋታ ነበር። ቺሊ ይህን ጨዋታ በ9ኛው ደቂቃ ባስቆጠረችው ጎል 2-1 በሆነ ውጤት አሸንፋለች። አፍሪካ ሀገራትም እንዲሁ ጨዋታቸውን አድርገው ነበር። ቶኮ ኮት ዲቫር ሁለት አቻ ተጠናቋል። ዛምቢያና ደቡብ አፍሪካ ያደረጉ ጨዋታ ደግሞ በደቡብ አፍሪካ 2-0 አሸናፊነት አልቋል። ከትላንት በስቲያ በፊትም የተደረጉ ጨዋታዎች ነበሩ። ሞሮኮ ከሰርቢያ ያደረጉት ጨዋታ እንግዲህ 2-1 በሞሮኮ አሸናፊነት መጠናቀቅ ችሏል ማለት ነው። ሀኪም ዛይክና ካሊድ ቡታፒ ነበሩ የሞሮኮን ማሸነፊያ ግቦች ያስቆጠሩት። ዱሳን ታዲች የሳውዝሃምፕተኑ አማካይ ደግሞ የሰርቢያን ብቸኛ ግብ ማስቆጠር ችሏል ማለት ነው። ፖርቹጋል ከግብጽ ያደረጉት ጨዋታ በፖርቹጋል 2-1 አሸናፊነት ተጠናቋል። ክርስቲያኖ ሮናልዶ ነበረ ሁለቱን ግቦች ያስቆጠረው። የግብጽን ብቸኛ ግብ ሞሐመድ ሳላህ የፕሪሚየር ሊጉ ኮከብ ግብ አስቆጣሪ እየመራ የሚገኘው ተጫዋች አስቆጥሯል። ኔዘርላንድ ከእንግሊዝ በእንግሊዝ 1-0 አሸናፊነት ሲጠናቀቅ ጄሴ ሊንጋርድ ነበረ ማሸነፊያ ግቧን ያስቆጠረው። ፖላንድ ከናይጄሪያ አድርገዋል። እንግዲህ አፍሪካዊቷ ሀገር በአፍሪካ ዋንጫው ተሳታፊ ነቷ ናይጄሪያ ነች ማሸነፍ የቻለችው የፖላንድን። ፍራንስ ከኮሎምቢያ ያደረጉት ጨዋታ በኮሎምቢያ 3-2 አሸናፊነት ተጠናቋል። ተመልካቾቻችን የተመደበልን ሰዓት በዚሁ ተጠናቋል። መረጃዎቻችንም እዚሁ ላይ እናጠናቅቃለን። ከቀጣዩ ሳምንት ጀምሮ ቅዳሜና እሁድ ወደ እናንተ የደርሱ የነበሩት የኢትዮ ሊግና የእሁድ ስፖርት ፕሮግራሞቻችን በአዲሱ የኢቲቪ መዝናኛ ቻናል ወደ እናንተ ይደርሳሉ። የዛሬው ፕሮግራማችን በዚሁ ተጠናቋል። አረጋ ከፈለውና ስመኝ ወርደው ፕሮግራሞቹን ወደ እናንተ በማድረስ አብረናችሁ ቆይተናል። መልካም ሳምንት።